باكل فيك أرانيو كفلك تما نواري هونو تويزر وبرتوكان دقفي لبركات تامتات ينورو بات لجوت جافر روبات قوة جواتشو بمزمامو كرمت كبقا سيچاك قرومك ويتاتشون يعني سالوم بيتو وفيتن ممالا اللوم هون دموش انت بيت ولا إلا يمتا بطعم يتشاك قرقوني بزلي وشتن يامنين عندان لقزي من يتام ما تعلو لجوشنا جو ويجاتشو يتركو يسوش انت بيت ولا أشل يمتا شكر لين يالوته ما في دم قان نيتر واروجيم كان سرام مسار الله ومن ملا الله آهون كام من يوريا ولجوج الجلاء وديك ما كرايني يبلا وني الله وزيلة وش تنياه أم استنيا ما تيني جال الله أجري أي سرع أجري كأني أجري ودم باي دلني بعد يسوى كتما بقوف قدم بملكس ما عد بما قرات النيار جوبي توتشن ملسو بما دس بلوم بمجنبات عندهم بليلوش ما براي واقل قلوتوش نواريوش تتكامين ديهونو يسرال بكل فيك أراني وكف لك تما ببقى يبقوا في قادة القلود كمي كان أغنو تكبارات مكاكل يبيت الدساتي كني بطال يويزر وبرتوكان بيتم أدل درسوت لدسات تزاقاي طوال بمامشاعد مي همم تلوات شو بيت لوالو تويزر وبرتوكان يزي بيت متادس تلق ترقمان لو لاني يدرس ودل لليلو تشندي درس متبابر ياسفل لقال سيلوم ملئك تاستل الفوال نسو ممتاك جمرو جمرو نينجا بتعمنو دسالي ونتي هنا لشتي هنا ليالك ከወደቁ ከምንነሱት እንደኔው አይነት እግዚአብሔር ደሞ እነሱን ምርዳቸው ለኔ እንደደረሳቸው ለነሱም ይደረስላቸው ፈጣሪ በኩልፌ ቀራኒዮ ክፍለ ከተማ አዲስ በተዋቀረው ወረዳ 11 ይህን መሰል የቤት እድሳትን ጨምሮ ሌሎች ስራዎች እንዲሰሩ ያከባቢው ነዋሪ ሚና የጎላ ነው ተብሏል ከታይ ደሞ ከ10 ቤቶች በላይ ለመስራት ቅድድናል ከዛም ባሻገር ደሞ በርካታ የበጎ ፍቃድ አገልግሎት በወረዳችን ለማከናወን ፕሮግራም ይዘናል ቅድም ይዘናል ማለት ነው እዚህ ስራ ላይ የህዝቡ አጠቃላይ ነዋሪ ተሳትፎ በጣም የተሻለ ነው አሁን ዛሬ ምን ጀምሮ ቤትም ቢሆን በባለሀብት ድጋፍ ነው ቀጣይ ያዝናቸው ስራዎችም እንደዙ በነዋሪና በባለሀብት ድጋፍ የሚሰራ ነው የሚሆነው በክፍለ ከተማው ለ30000 ዜጎች ማድ ማጋራትን ጨምሮ በሌሎች የበጎ ፍቃድ ስራዎች ከ57000 በላይ ነዋሪዎችን ተጠቃሚ ለማድረግ ታስቧል አንደኛው እና ትልቁ የቤት እድሳት ነው ሁለተኛው የማድ ማጋራት ፕሮግራም ነው በማድ ማጋራት ላይም ወደ 30000 የሚጠጉ የህብረተሰብ ክፍሎችን ማድ እናጋራለን ብለን በቅድ ይዘናል እንደዚሁም ደግሞ ለወገኖቻችን አንድም እናት በደምጦት መሞት የለባትም በሚል የተለያዩ የማህበረሰብ ክፍሎችን በማስተባበር ይደመ የማሰባሰብ ስራ እንሰራለን በተጨማሪነትም እነዚህ ለከፍተኛ ችግር ተጋላጭ የሆኑ የህብረተሰብ ክፍሎችንም ደግሞ ልብስ የማልበስ ፕሮግራምም ይኖረናል ማለት ነው እነዚህን ተግባራቶች እናከናውን በተለይም ማህበረሰቡ ያለው ሚና ከፍተኛ ነው ባለሀብቱ በተለይ እንደዚሁም ደግሞ መንግስታዊና መንግስት ያልሆኑ ተቋማቶቹ በዚህ ስራ ላይ በከፍተኛ ደረጃ እየተሳተፉ የሚገኙበት ነው ይሄ ደግሞ ማለት ማሳያው አንደኛ ማህበረሰቡ ይሄንን ተግባር የኔነት ስሜት ተሰምቶት ማከናወን መቻሉ እንደዚሁም ደግሞ እኛ የሰራናቸው የሚዲያን ስራዎቻችን ውጤታማ መሆናቸውን የሚያሳይ ነው ማለት ነው በዚሁ የማስተመሪያ መርሃ ግብር ላይ ለአቅመ ደካሞች አልባሳት ተበርክቷል ሰው ተኮር ስራዎች ላይ ትኩረት ሰጥተን እየሰራን ነው ያሉት ደግሞ የክፍለ ከተማ ዋና ስራ አስፈጻሚ አቶ ንጋቱ ዳኛቸው ናቸው ከተማ አቀፍ ሰው ተኮር ስራዎች በርካታ ስራዎች እየተሰሩ ነው ያለው እኛም ህብረተሰቡ ጋር ዝቅ ብለን ወርደን ያለውን ችግር ከመጋራት ከመካፈል ለዚህም የሚያግዙ ደግሞ እስከ 250 ሚሊዮን የሚሆን ሀብትን ከተለያየ ህብረተሰብ ክፍል ለማሰባሰብ ነው ይሄን እያደረግን አንድም የቅን ልቦና ያላቸው የሚያግዙ አካላቶችን ማስተባበርን ይሄንን በአይነት በገንዘብ በቁሳቁስ የመደገፍ ስራዎችን የማጠናከር በሌላ መልኩ ደግሞ በተወሰነ ጊዜ አቅመ ደካማ የሆኑ አረጋውያን ደካሞች ቁር ብርድና ዝናብ የሚፈራረቅባቸው ህብረተሰብ ክፍሎች ደግሞ በጥሩ ሁኔታ በመለየት ችግረኞችን በመለየት እነዚህና ደግሞ የሚሰራን አካል በማገናኘት የኑሮ ሁኔታን የማሻሻል የህብረተሰብ ኑሮ ሁኔታ የማሻሻል ነው ዛሬ ይህንን በመርሃ ግብር ይፋ ለማድረግ እስካሁን ድረስ ወደ 6 ቤቶች በዚህ ሳምንት ብቻ ወደ 6 ቤቶች ጀምረናል አሁን ይህንን አጠናክረን እንቀጥላለን የክፍለ ከተማው ነዋሪዎችም በተለመደ መልኩ ገዛቸውን አጠናክሮ እንዲቀጥሉም ዋና ስራ አስፈጻሚ አቶ ንጋቱ ጥሪ አቅርበዋል ሰው ጎረቤቱን ለብቻ ይልብላ ለብቻ ይልኑር ለብቻ ይልበስ አይል ያለው አንዱን ይያካፈለ ያገዘም ይሄድበት ባልዳብሯልና ይሄንን አጠናክሮ እንዲቀጥሉና አሁን ካቀርነው በላይ እንድንሄድ እንዲያግዙና ከዚህ በፊት የነበረ ቸርጃቸውን የለገሱን ነገር አሁንም እንዲለግሱንና እነዚህን አቅመ ደካሞችን ይበልጥ እንድናግዝ እንዲረዱን በዚያ አጋጣሚ ጥሪ ማቅረብ ፈልጋለሁ